我不是亲眼所见，我是万万不敢相信的。 አልበላም ተግባለሁ አረ ምንም አልበላሽ በደንብ አይ ተግባለሁ ተግባለሁ በይ አልበላም እግጠኛ ነሽ በቃሽ አይ አልበላም በጣም ተግባለሁ በጣም ምን በላሽና አረ ትንሽ ቢ አይ አልበላም እነሱ እንደምለ ከዚህ በኋላ ማር አልስም ማር አስተናጋጅ በቃ እንበልሽ ቢላምጣልኝ ቢላምጣልኝ የለ ሄደ የለ የለ ፍቅረኛ ተብለው ሄደ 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 ቦይፍሬንድ ተብዬ ሄደ መሰውን አምጡት መሰውን አምጡት አረበኝም ዴስፓሲቶ አይደል? አዎ ወንድሜ ፍልፍሉ ነህ? አዎ እንዴ? እንትን ፈልጌ ነበር በረከትዬ የሆነ አንድ ዝግጅት አለና ፕሮግራሙ የሚከበረው እዚህ ጠንቋይ ቤት ነው እና እንዴት ነው እዛ ለጠንቋዩ እኮ የሆነ ነገር እንድታረግልኝ ነው ተከራይ ነኝ የምን ተከራይ ፍልፍሉዬ አይ እኔ የምመሰጠው አይዲያ አለ ጠንቋይ ቤት እኮ አንዴ ብቻ ሄደን የሆነ ነገር እንድንለው ነው እኮ ጠንቋዩን የሆነ ነገር እንዲያሳካልኝ እኔ አሳካልሃለሁ አረ ተው ፍልፍሉዬ ተው አረ በእናት መዳን ያለም ያሳካልኝ አስራ ኦኬ ዳስ ዘን ማስ ዶሬ ማን አል አ ደግም እንዳትወርድ አትጠቅም ነው ከብል
ክፍል ደክመን ወይኒ ሞተ እኮ በቃ ማን ነው የኔ ፍቅር ዛሬ እኮ አንደኛ አመታችን ነው። ኧረ እባክህ። አዎ ይሄንን በማስመልከት ደግሞ የኔ ፍቅር ዛሬ እኮ አንደኛ አመታችን ነው። ኧረ እባክህ። አው ይሄንን በማስመልከት ደግሞ አሪፍ ግጥም ገጥም ያለው እስኪ ልስማው። ፍጹም መከረሳል ያንቺ ማትዝታ ቅጽበት የማያሳርፍ የማይሰጥ ነው ፋታ አንዴ ጨበጥ አርጌሽ ለሳምሽ ላንድ አፍታ። ምን ይሁንሽ ነው ቁጭ በይ ቢራውን አይደል ያልኩት። ያሁን ማለት ነው እናታችንን ክራንክ ለማደርግ ነው። እስከ መጨረሻው ይሄን ቪዲዮ ተዝናኑበታላችሁ ተከታተሉ። እናቴ እናቴ ያመጣንልሽ ዛሬ ወረሰው በሰራ መጣልን